አምስት ቀላል የማባዛት ዘዴዎች ፋይቭ ኢዚ ማልቲፕሊኬሽን ስትራቴጂስ። የመጀመሪያው ምንድን ነው? ዳብሊንግ ነው፣ ወይም ደግሞ ማጠፍ። ይሄ ብዙ ጊዜ መልቲፕሊኬሽን ባይ ቱ በቀላሉ መንገድ ልጆቹ እንዴት እንደሚያጠኑ ለማሳየት ነው። በተለይ ከፈለጋችሁ በቆርኪ፣ ከፈለጋችሁ በጠጠር፣ ከፈለጋችሁ ቢድስ ወይም በተለምዶ ጨሌ በምንለው በሱ አድርጋችሁ ልጆች መለማመድ ያለባቸው። ሶስት አይነት መንገድ ነው ያለው ማቴማቲክስ። አንደኛ ኮንክሪት አንደርስታንዲንግ ኮንክሪት ወይ፣ ሁለተኛ ቪዥዋል፣ ከዛ በኋላ ነው አብስትራክት። መጀመሪያ በሚታይ ነገር ኮንክሪት አንደርስታንዲንግ በሚታይ ነገር። ለምሳሌ ሁለት ቤት ለልጆች ለማስጠናት ከፈለጋችሁ ሁለት ሲኒ ታመጡና ቀላል ነው። ሁለት ሲኒ ታመጡና ሁለት ግሩፕ ትሰራለች፣ ወይም ሁለት ሰዓት ታመጡና ማለት ነው። ስለዚህ ቱ ታይምስ ብለን ልናስተምር ነው፣ ወይም ደግሞ ቱ ግሩፕ ኦፍ። እኔ በተለይ ከታይምስ ይልቅ በአማርኛ መደብ በምንለው ወይም ደግሞ ቱ ግሩፕ ኦፍ ልጆች ይሄን ተርም እየለመዱ ቢሄዱ ይሻላል። ቱ ግሩፕ ኦፍ የሆነ ነገር ልንን ነው እንግዲህ ቱ ግሩፕ ኦፍ ዋን ማለት ነው። በተለምዶ ቱ ታይምስ ዋን የምንለው ማለት ነው። ስለዚህ ሁለት ሳህን አለ፣ ሁለት ግሩፕ አለ፣ ሁለት መደብ አለ። እያንዳንዱ ላይ አንዳንድ ብናስቀምጥ ምንድን ነው የሚሆነው? ሁለት ማለት ነው። ቱ ግሩፕ ኦፍ ቱ ሲምቦሉ መጠቀም ይችላለን። ይሄኛው ማለት ነው። ቱ ግሩፕ ኦፍ ቱ አለ፣ ምን ማለት ነው? ሁለት ሳህን አለ፣ ሁለት መደብ አለ፣ ሁለት ግሩፕ ውስጥ ሁለት ነገር አለ እያንዳንዱ ውስጥ ማለት ነው። እያንዳንዱ ውስጥ እዚህ አራት አለኝ ጠቅላላ ማለት ነው። ቱ ግሩፕ ኦፍ ስሪ ማለት ነው። ማለት ለልጆችም ይሆናል፣ በሲኒ በጠጠር አሳያቸው፣ በሳህንም ይሆናል። ሶ ሁለት ግሩፕ አለ እያንዳንዱ ውስጥ ሶስት ማለት ነው። ስለዚህ ስንት ሆነ ማለት ነው? ስድስት። አሁን ይሄ ምን እያደረግን ሄደው? አንድ የነበረውን እጥፍ ስናደርገው ሁለት፣ ሁለት የነበረውን እጥፍ ስናደርግ አራት፣ ሶስት የነበረውን እጥፍ ስናደርግ ስድስት፣ አራት የሆነውን እጥፍ ስናደርግ ስምንት፣ አምስት የሆነውን እጥፍ ስናደርግ አስር። ስለዚህ ደብሊንግ ኢዝ መልቲፕሊኬሽን ባይ ቱ የሁለት ብዜቶችን በቀላሉ ለመረዳት ይጠቅማል ማለት ነው። ስለዚህ ያው የሚጀመረውም እሱ ስለሆነ ብዙ ጊዜ አንድ ቤት ዋን ታይምስ ኤኒቲንግ ዘ ነምበር ኢትሰልፍ ስለሚሆን እናንተ በዚህ ወይ ያሳያቸው። ስለዚህ ደብሊንግ የሚጠቅመን የሁለት ብዜቶችን በቀላሉ ለመረዳት የሚጠቅመን ነው፣ መልቲፕሊኬሽን ባይ ቱ ማለት ነው። ግን የምጀምሩት ሁልጊዜ ኮንክሪት። ስለዚህ ቪዥዋሊ እዚህ ጋር ለምሳሌ የሰራችሁት ሁለት ጣሳ ነገር አለ፣ እያንዳንዱ ላይ ሁለት ሁለት አድርጋችሁ ስሰሯቸው ይሄ ለምሳሌ እንደ ካፕ ውሰዱት ከፈለጋችሁ። እነዚህን ደግሞ ቢድስ ነገር ወይም ደግሞ ጨሌ ብላችሁ ብትወስዱት እንደማለት ነው። ኮንክሪት በሚታይ በሚዳሰስ ነገር ማለት ነው። በሚዳሰስ ነገር በተለይ ኮንክሪት። ቪዥዋል ደግሞ መሳል ነው። አሁን እዚህ ጋር የሰሩትን ነገር መሳል፣ የግድ እቃውን መስራት አይጠበቅባቸውም። ብዙ ጊዜ ለቪዥዋል የምንጠቀመው አንደኛ ክብ ሰርክል ነገር ወይ ደግሞ ሬክታንግልም ሊሆን ይችላል፣ ለግሩፒንግ ማለት ነው። ለግሩፒንግ ስለዚህ ይሄን ተጠቅማችሁ መሳል፣ የግድ ካፑን ወይም ብርጭቆ ሲኒውን መጠቀም መሳል አይጠበቅባቸውም ልጆችም ስለሆኑ ማለት ነው። ለሃየር ግሬድም ይሆናል። አብስትራክቲንግ ኖርማል ቁጥሩ መጻፍ በቃ ቱ ግሩፕ ኦፍ ስሪ። አሁንም ቱ ግሩፕ ኦፍ ስሪ እያሉ የመጀመሪያው ግሩፕ ቁጥር ሊሆን ይችላል። የመጀመሪያው ቁጥር ግሩፕን የሚያመለክት፣ ሁለተኛው ደግሞ ሀማች ነች እያንዳንዱ ስንስንት እንዳለ የሚነግረን ብላችሁ በማስረዳት ማለት ነው። ይሄ ቪዥዋል ኮንክሪት ቪዥዋል አብስትራክት ለሁሉም ነው የሚሆነው። ስለዚህ ደብሊንግን በዚህ አየን። በጣም ቀላል ነው። ደብል በሏቸው፣ ደብል ዋን ቱ፣ ደብል ቱ ፎር፣ ደብል ስሪ ሲክስ። ግን መጀመሪያ በኮንክሪት አስጀምሯቸው። ሌላ ደግሞ የሶስት ብዜቶችን በቀላሉ ለመረዳት የሚጠቅመን ደብል ኤን አድ ዋን ሞር ኦፍ ዘ ነምበር ኢትሰልፍ። መጀመሪያ እጥፍ ይደረጋል፣ እንደገና የመጀመሪያ ቁጥሩን መደመር። ለምሳሌ
3 ሲባዛ በ5 በእኛ በአማርኛ አለን ወይ ደግሞ ብዜት ወይም መደብ ምን ነው ማለት ነው ታይምስ ነው ብዙም ክሊየር ነው ከዛ ይልቅ 3 ግሩፕ ኦፍ ብለን መጠቀማችን የሆነ ለአምሮ ይመቻል ከታይምስ ይልቅ ማለት ነው ስለዚህ እስኪ መጀመሪያ እንጀምር 3 ግሩፕ ኦፍ 1 3 ግሩፕ ኦፍ 1 ማለት ማነው 3 ግሩፕ አለኝ ግሩፕ 1 ግሩፕ 2 ግሩፕ 3 አሁን እኔ ቪዥዋል ነው እንግዲህ አሁን ቪዥዋል ሁለተኛው ስቴጅ ነው ቪዥዋል ኮንክሪቱን እናንተ ከምን ትጀምራላችሁ ኮንክሪቱን ከምንድን ነው የሚጀምሩት ወይ ስኒ ወይ የሆነ ነገር አመጣችሁ 3 ስኒ 3 ሳህን አርጋችሁ አሁን ከአንድ የሚጀምሩት እያንዳንዱ ላይ አንዳንድ አለ ማለት ነው ከዛ ይሄ ቪዥዋል ነው አሁን የምታዩት ቪዥዋል ሪፕሬዘንቴሽን ነው ቪዥዋል ላይ ነኝ ከዛ በኋላ እያንዳንዱ ላይ አንዳንድ አለ ማለት ነው መጀመሪያ አንድ ነበር እሱን እጥፍ አርጉት ሁለት ሆነ ከዛ አንድ ጨምሩበት 3 ይሆናል አሁን ይያልኳቸው ላይ ምንድነው መጀመሪያ ማጠፍ ከዛ አድ ዋን ሞር ኦፍ ዘ ነምበር ማለት ራሱን ቁጥሩን መጨመር ማለት መደመር ማለት እስኪ ኒድ 3 ግሩፕ ኦፍ 2 አሁንም 3 ግሩፕ አለኝ እያንዳንዱ ላይ ስንት አለ ማለት ነው ሁለት መጀመሪያ ሁለት ነው አለ እጣፉት አራት ሆነ ከዛ ራሱን ጨምሩት 6 ስለዚህ ደብል 2 ደብል 2 4 አድ 1 ሞር 2 6 ስለዚህ 3 ግሩፕ ኦፍ 2 ስንት ነው 6 ሆነ ማለት ነው ሌላ 3 ግሩፕ ኦፍ 3 3 ግሩፕ ኦፍ 3 መጀመሪያ ምንድነው ባጭሩ እጣፉት ደብል ወይ ማጠፍ ደብል 3 ደብል 3 ስንት ነው 6 ከዛ አድ 1 ሞር 3 ስንት ይሆናል 9 ስለዚህ 3 ግሩፕ ኦፍ 3 ስንት ነው 9 እናንተ በቃ ከዛ በመሳል ከዛ ቁጥሩ አሁን አብስትራክት ነው አብስትራክት ስቴጅ ነው አብስትራክት አንደርስታንዲንግ ቁጥሩ በዚህ ምድር የለም አምሮ ውስጥ ነው ያለው ለዚህ ነው አብስትራክት የሚባለው ቪዥዋል አይዳሰስም እሺ አሁን ሁለት ቤታየን ሶስት ቤታየን አሁን የምናየው ምንድነው ደብል ኤን ደብል ሁለት አጥፎ መደመር ይሄ አራት ቢዝነሶችን በቀላሉ ለምራ ይጠቅማል መጀመሪያው ነው ሲጀመር ደብል ባይ 2 ወይ ደግሞ ማልቲፕሊኬሽን ባይ 2 በጣም ያወቀ ልጅ በጣም ፍሉዌንት የሆነ ልጅ በጣም ያቆል ልጅ ደብል ኤን ደብል በጣም ቀላል ነው ስለዚህ ይሄ ማለት ማነው 4 ግሩፕ ኦፍ 4 ማለት ነው ስለዚህ አራት ሳህን በሳህን አስተምራቸው ወይ በሲኒ እስቲ ቪዲዮ ለመስራት ሞክራለሁ ኮንክሪት አንደርስታንዲንግን ስለዚህ አሁን ይሄ ቪዥዋል ስቴጅ ነው ቪዥዋል ስቴጅ ነው ስለዚህ አራት አለኝ ከአንድ ልጀምር 4 ግሩፕ ኦፍ 1 ማለት ማን ነው መጀመሪያ አንድ አለኝ አይደለ አንድ ስለሆነ ቁጥሩ ከዛስ እጣፉት ሁለት ሆነ አለቀ አሁን አንድ ነበር አጣፍኩት ሁለት ሆነ እሺ እንደገና አንድ ይሄ መጀመሪያ ስቴፕ ከዛ እጣፉት ስንት ሆነ ሁለት ሆነ ስለዚህ አጭሩ ስንት ሆነ ማለት ነው 2 + 2 4 ስለዚህ double 1 2 double 1 2 add 4 ሌላ 4 group of 2 ካየን ለምሳሌ የመጀመሪያ ምንድን ነው የሚደረገው መጀመሪያ double 2 ሁለት ነው ያለኝ ያ እጣፉት አራት ሆነ ኦኬ መጀመሪያ ስንት አለኝ ሁለት እጣፉት አራት ሆነ አንድ ላይ ስለዚህ ሁለት ሲደመር ስንት ሆነ 8 ማለት ስለዚህ double 2 4 double 2 4 4 + 4 8 ይያላችሁ ሁሉንም ማሳየት ማለት ነው ይሄ አሁን ይሄ ቪ ምንድነው አብስትራክት ማለት ነው በቁጥር ከሆነ ለጊዜ አብስትራክት ነው ስለዚህ በፍጹም ልጆችን ከዛ ጀምሩ አሁን ይሄ እስከ 3 ታክፍል እስከ 4 ታክፍል እስከ 6 ታክፍል በተለይ 1 2 ከዛ በኋላ አብስትራክት ነው የሚያለመዱ ስለሚሄዱ ማለት ነው ሌላ ስኪፕ ካውንቲንግ ባይ 5 አሁን አንድን ሁለትን አየን 3ን አየን 4ን አየን 5ን ስለዚህ ማልቲፕሊኬሽን ባይ 5 ስኪፕ ካውንቲንግ ነው ለምሳሌ 5 አለ 10 አለ 20 አለ 30 35 45 እያለ ነው የሚሄደው ስለዚህ ይሄንን አሁን ለምሳሌ 5 ግሩፕ ኦፍ 1 ከሆነ ኮንክሪት ላይ 5 ሳህን ወይ 5 ብርጭቆ ወይ 5 1 2 3 4 5 ነገር ያመጣና እያንዳንዱ ላይ አንድ አንድ አለ ማለት ነው ስለዚህ 5 እያንዳንዱ ላይ 2 ደሞ ቢሆንስ 10 ሆነ ማለት ነው እያንዳንዱ ላይ 3 ቢኖርስ
15 ማለት ነው ይያላችሁ ማሳየት ማለት ነው። ስለዚህ skip counting skip count ከፈለጋችሁ visualize ትሉ በnumber line መጠቀም ይችላልላችሁ። 5 10 15 20 25 ይያለ ስለምሄር ማለት ነው። ስለዚህ በየ 5 5 5 መቅጠርታ ሌላ ደሞ multiply by 10 and subtract the number ይሄ ባስራ ባስ ቁጥሩ መቀነስ የዘጠኝ ብዜቶችን በቀላሉ ለመረዳት ይጠቅመናል ማለት ነው። የዘጠኝ ብዜቶችን ለመረዳት ይጠቅመናል። ለምሳሌ 9 group of 1 ያው ኮንክሪቱ ቀደም እንደነገርኳችሁ ነው። ኮንክሪቱ 9 ሳንት አመጣላችሁ ወይም ሲኒ 1 2 3 4 አሰልቹ 1 2 3 4 5 6 7 8 9 ከዛ ካንድ እንኳን ቢጀምሩ 9 ግሩፕ ነው ያላችሁ 9 ግሩፕ ነው ያላችሁ እያንዳንዱ ላይ 1 ከሆነ 9 ነው ያላችሁ ሁለት እያንዳንዱ ላይ ደግሞ 2 ከሆነ እያንዳንዱ ላይ 2 ከሆነ 18 ይሆናል። 9 group of 2 is 18 እንዴ ይያለ ማሳየት ይችላልላችሁ ማሳየት ይችላልላችሁ ግን በዚህኛው ስትራቴጂ ወይ እንደም በዚህኛው እንትን ብንሄድ ምንድነው የምታረጉት 9 ሲባዛ 1 ከሆነ ቁጥሩን በ10 ማባዛት ቁጥሩን በ10 ማባዛት 10 ይሆናል። ከዛ ራሱን መቀነስ ምክንያቱም 9 10 ሊሞላ 1 ነው የሚቀረው 8 10 ሊሞላ 2 ነው የሚቀረው 7 10 ሊሞላ 3 ነው የሚቀረው በዛ በዛ ማለት ነው። ለምሳሌ 9 ሲባዛ 2 ከሆነ 9 times 2 2ን በ10 ታባዛላችሁ 20 ከዛ 2ን መቀነስ 18 9 times 3 3ን በ10 ታባዛላችሁ ስንት ነው ማለት ነው 30 ከዛ ራስ ቁጥሩን መቀነስ ስንት ነው 27 9 times 4 4ን በ10 ታባዛላችሁ times 10 በ10 ታባዛላችሁ ስንት ይሆናል 14 ሲቀነስ 4 ስንት ይሆናል 36 36 9 ሲባዛ 5 5 50 ይሆናል 5 ሲቀነስ 45 ሌላ 9 ሲባዛ 6 6 በ6 ታባዙ 60 ይሆናል 6 ሲቀነሱት 50 ስንት ይሆናል 54 9 ሲባዛ በ7 70 ሲቀነስ 7 63 እንዲህ ያለ ይቀጥላ ማለት ነው። 9 ሲባዛ 8 እስከ 80 ላይ 8 መቀነስ 72 9 ሲባዛ 9 ከ90 ላይ ስንት መቀነስ 9 81 ነው። ስለዚህ በዚህ መንገድ የ9ን ቤት ይችላል ማለት ነው። አንደልጅ በቀላሉ በቀላሉ ምን ያገኙ። ስለዚህ እነዚህ አምስት ስትራቴጂዎች ይሄንን ማልቲፕሊኬሽን እነዚህ የቀሩት ማልቲፕሊኬሽኖች ለማወቅ በጣም ይረዳል። የ6 ቤት ማልቲፕሊኬሽን ማጥናት አይጠበቅባችሁም ምክንያቱም 6ን ቢያንስ እስከ 5 ያገኙታል 9ንም ያገኙታል 7ን ደግሞ 9ን ካጠኑ 7 ውስጥ በኮሙታቲቭ ፕሮፐርቲ 6ን ያገኛሉ ማለት 8ም እንደዛው። ስለዚህ የ6ን የ7ን የ8ን ሳይንከራተቱ እነዚህን ብቻ በማጥናት ምክንያቱም በቀጥታ ወይም በተዛዋር ያገኙአቸዋል እነዚህን ቁጥሮች ያገኙአቸዋል። ቀደም እንዳልኳችሁ ሁለት ናቸው 6 ሲባዛ 7 አይ ቲንክ 6 7 ሲባዛ 8 በቃ እነዚህ ናቸው የሚቀሯቸው